سلام تنهستلن ودي اندافتا ميديا تكتاتيوش انديت ناتشوم يه اندافتا ليوت انكرات چنجم روال ابراتشون قويوم አጆ ቹሉም ወደ አቶ ደመቀ መኮንን ያነጣጠሩ ነው ከሰሞኑም በቤኒሻንጉል ጉምዝ መተከል ዞን በወንበራ ወረዳ ጥቃት ከተሰነዘረ በኋላ በርካቶች አጃቸውን ወደ ምክትል ጠቅላይ ሚኒስትር ደመቀ መኮንን ያነጣጠሩ ነው የአማራ ህዝብ አንቂነን የሚሉም በህዝቡ ስም ተደራጅተናል የሚሉም ፖለቲከኞችና ግለሰቦችም ጭምር በመተከል የተፈጠረው ጭፍጨፋ ማንነትን መሰረት ያደረገ ነው በሚል የሞገቱ ይገኛሉ ለዚህ ደግሞ ተጠያቂዎቹ ይህንን ተደጋጋሚ የማንነት ጥቃት ማስቆም ያልቻሉት የቀድሞው ባዴን ያሁኑ አማራ ብልጽግና መሪዎች ናቸው በሚል በተለይም አጃቸውን ወደ አቶ ደመቀ መኮንን ያነጣጠሩ ይገኛሉ አቶ ደመቀ መኮንን ተወልዶ ያደጉት መተከል መሆኑን በመጥቀስ የዚህን አከባቢ ህዝብ ሰቆቃ እንኳን ማስቆም ካልቻሉ በመከተል የሀገሪቱ መሪነት ወንበር መቀመጣቸው ትርፉ ምንድነው በሚል ትችቱ በርትቶባቸዋል በዚህ ጥቃት ሽፍቶቹና ጸረ ሰላም ኃይሎቹ ተጠያቂ ቢደረጉም እነዚህ አክቲቪስቶች ግን ከጥቃቶቹ ጀርባ ቤኒሻንጉል ጉምዝን የመቆጣጠር ዓላማ እንደሆነ ይናገራሉ ለዚህ ደግሞ የኦሮሚያ ክልል ርዕሰ መስተዳድር ሽመለስ አብዲሳ ባለፉት ወራት ይፋ በወጣባቸው ቸም ድብቅ ንግግር ያሰሙትን ንግግር ባብነት ይተክሳሉ አቶ ሽመልስ ኦሮሞና ኦሮምኛ ቋንቋ በቤኒሻንጉል ጉምዝ ክልል እየነገሰ ነው አማርኛ ደግሞ በግልባጩ እየሞተ ነው የሚል ንግግር አሰምተው ነበር ይሄ ንግግር ከብዙ መልኩ ተመንዝሮ ሲተነተን ነበር በአንድ በኩል ሽመልስ አብዲሳ በተደጋጋሚ ከአፋቸው የማይጠፋው ኦሮሞማ የተሰኘው ፕሮጀክት በከፊል በቀድሞ ወለጋ ክፍለ ሀገር ስር የነበረውን ቤኒሻንጉል ጉምዝ ክልል በጉልበትም ቢሆን አንድ ቀን የሟጣ ዓላማ እንደሆነ ተደርጎ ተተርጉሟል ይሄ ንግግርና ድብቁ ፕሮጀክታቸው በወርቅና ጠፍ መሬት የታደለውን ቤኒሻንጉል ጉምዝ በኦሮሞ ባህልና ቋንቋ ሟጥና ከክልሉም አጠቃላይ ህዝብ ቁጥር 30% የሚደርስ ንጻር ያለውን እንደ ተገዳዳሪ ኃይልም ተደርጎ የሚወሰደውን አማራም ከክልሉ መግፋት ድብቁ ተልኮ እንደሆነ ከወቅታዊ ጉዳይ ጋር ተያይዞ እየተራገበ ይገኛል አቶ ሽመልስ ለተናገሩት ላቀዱት ፕሮጀክትም አንዳች ምላሽ መስጠት የተሳናቸውና የሁሉ ሲፈጠር በዝምታ የተዋጡት የአማራ ክልልና የኢትዮጵያ ሁለተኛው ሰው ደመቀ መኮንን ተጠያቂ ናቸው በሚል አጆች ሁሉ ወደሳቸው እየጠቆሙ ነው የአብኑ አመራር ክርስቲያን ታደለ እንደሚለው በመተከል በአሰቃቂ ሁኔታ የተገደሉት ሰዎች ቁጥር 89 እንደነበር ተናግሯል ስራተ ቀብራቸው አለመፈጸሙም አሳፋሪ ነው ይላል የአማራ ማንነት ባላቸው ዜጎች ላይ የተፈጸመው ጥቃት ከሞቱት በጨማሪ 20 ሰዎች ከፍተኛ ጉዳት እንደደረሰባቸው የተናገረ ሲሆን በቂ ህክምናም ያገኙ እንዳልሆነ ክርስቲያን ታደለ ተናግሮ በአማራ ህዝብ ላይ የሚፈጸመው ዘር ተኮር ጥቃት እንዲቆም ጥሪ አቅርቧል ከዚሁ ጋር በተያዘም በመተከል ዞን ከታጣቂ ኃይሎች ጥቃት ራሳቸውን ለመጠበቅ በሚል በጫካው ተሸሽጎ የነበሩ ከ300 በላይ ዜጎች ወደ ቀያቸው ተመልሰዋል እንደ ኢትዮኤፍኤም ዘገባ በቤኒሻንጉል ጉምዝ ክልል በመተከል ዞን ቡለን ወረዳም በታጣቂ ኃይሎች ከተሰነዘረው ጥቃት ሸሽተው በጫካው ተደብቆ የነበሩ 12 የጤና ባለሙያዎችን ጨምሮ ከ310 በላይ ንጹሃን ዜጎች በፌደራልና በክልል የጸጥታ ኃይሎች በተሰራው ኦፕሬሽን ወደ ቀያቸው ተመልሰዋል በቅርቡም ጳጉሜ 2 ቀን 2012 ዓ.ም ተመረተ በመተከል ዞን ቡለን ወረዳም ኤርታል ቀበሌ ላይ በታጣቂ ኃይሎች በተሰነዘረ ጥቃት ያከባቢው ሰላማዊ ሰዎችና በመንግስት መዋቅር ውስጥ ያሉ ባለሙያዎች ወደ ጫካም ተበታትነው እንደነበር ነጋጃራ የተባሉም በቤኒሻንጉል ጉምዝ ክልል ፖሊስ ኮሚሽን ወንጀል መከላከል ዘርፍ ምክትል ኮሚሽነር መናገራቸውን ዘገባው አትቷል። ኮሚሽነሩ እንዳሉት 12 የጤና ባለሙያዎችና የልማት ጣቢያ ሰራተኞች በወቅቱም ከተፈጠረው ጥቃት በመሸሽ በጫካ ውስጥ ራሳቸውን ደብቀው መቆየታቸውን አንስተዋል። ሆኖም በፌደራልና በክልል የጸጥታ ኃይሎች በተሰራው ኦፕሬሽን በህይወት ተገኝተው ወደ ቀበሌያቸው እንዲመለሱና ሰላማዊ ኑሯቸውን እንዲመሩ ማድረግ ተችሏል ብለዋል። ከዚህ ባሻገር 300 የሚሆኑ ንጹሃን የማህበረሰብ ፍሎች በተመሳሳይ ከጥቃቱ ሸሽተው በቀበሌው በቅርብ ርቀት ወደሚገኘው ጫካም ራሳቸውን የሸሸጉ መሆኑን ገልጿል። ምክትል ኮሚሽነሩ እነዚህም ዜጎች ወደ ቀያቸው መመለስ መቻላቸውንና ሰላማዊ ህይወታቸውን እንዲመሩ የተደረገ ሲሆን ታጣቂዎቹን የመደምሰስ ስራው በመካሄድ ላይ ነው። በጫካም ራሳቸውን የደበቁ ንጹሃን ዜጎችን ወደ ቀያቸው የመመለስ ስራ ተጠናክሮ ይቀጥላል በማለት ተናግሯል። ሙሉ በሙሉ የኦፕሬሽን ስራው እንደተጠናቀቀ በተደራጀ መልኩ ትክክለኛ መረጃ ለህዝብ ይፋ እንደሚደረግም አስታውቋል።
በመተከል ዞን ወንበራ ወረዳም የተፈጠረውን ተመሳሳይ ጥቃት ለመቀልበስ የፌደራልና የክልል የጸጥታ ኃይሎች ገብተው የተቀናጀ የወንጀል መከላከል ስራ ተጀምሯል ብሏል። ሁሉም የኦፕሬሽን ስራው እንደተጠናቀቀ መረጃው ለህዝብ ይፋ ይሆናል ብሏል። በመተከል ዞን ቡለንና ወንበራ ወረዳ ላይ የጸጥታ ችግር ከመከሰቱ በፊት በጉባ ወረዳም እነዚህ የታጣቂ ኃይሎች ገብተው በንጹሃን ዜጎች ላይ ጥቃት መሰንዘር ጀምረው እንደነበር ይታወቃል። ክልሉም የተፈጠረውን የጸጥታ ችግር የማረጋጋትና የህዝብ የበላይነትን የማስከበር ስራ የክልሉም ሰላም ግንባታና ጸጥታ ቢሮ ከመከላከያ ሰራዊትና ከፌደራል ፖሊስ ጋር በመቀናጀት በትኩረት እየሰራ መሆኑን ገልጿል። በዚህም ተፈጥሮ የነበረው የጸጥታ ችግር ወደ አንጻራዊ ሰላም በመመለስ ላይ መሆኑንም ቢሮ አስታውቋል። የክልሉ ሰላም ግንባታና ጸጥታ ቢሮ ኃላፊ አቶ አበራ ባያታ ጸረ ሰላም ኃይሎች በመተከል ዞን ወንበራ ወረዳ መልካን ቀበሌና በቡለን ወረዳ ኤጳር ቀበሌ በፈጸሙት ጥቃት የንጹሃን ዜጎች ህይወት ማለፉን ገልጿል። ኃላፊው የክልሉ መንግስት በድርጊቱ ጥልቅ ሐዘን እንደተሰማው በመግለጽ በጥቃቱ ህይወታቸውን ላጡ ቤተሰቦች መጽናናትን ተመኝቷል። ኃላፊው አያይዘውም ጥቃት አድራሾቹ ቀደም ሲል በወንበራ ወረዳ ኮንግ ማዕከል የብልጽግና ፓርቲና የመንግስት ደጋፊ ናችሁ በሚል በህብረተሰቡ ላይ የግድያም የማገትና የማፈናቀል ድርጊቶችን መፈጸማቸውን አስታውሰዋል። በሐምሌ ወር በጉባ ወረዳ ያቡሉ ቀበሌ በንጹሃን ዜጎች ላይ መሰል ጥቃት አድርሰዋል ያሉት አቶ አበራም በመከላከያ ሰራዊት በፌደራል ፖሊስና በክልሉ የጸጥታ ኃይል በተወሰደባቸው እርምጃ አብዛኞቹም ከመደምሰሳቸውን ባለፈ 168 አባላቶቻቸውና ግብረአበሮቻቸው በቁጥጥር ስር ውለው ጉዳያቸው በህግ እየታየ መሆኑን ጠቁመዋል። እነዚህ ጸረ ሰላም ኃይሎች ከሳምንት በፊት ደግሞ በወንበራ ወረዳ መልካን ቀበሌ ገብተው 36 የሚሆኑ የሀገር ሽማግሌዎችን፣ የቀበሌ አመራሮችንና ሚሊሻዎችን እንዲሁም ታዋቂ ሰዎችን አግተው ድብደባ የፈጸሙ ሲሆን እስከ 10 ሺህ ብር የሚደርስ ገንዘብና ከብቶችን እንዲሰጧቸው ሲያስገድዱ እንደነበረም ነው አቶ አበራም የተናገሩትም። በተመሳሳይ ጳጉሜ 1 ቀን 2012 ዓ.ም ሌሊት በቡለን ወረዳም አጳር ቀበሌ ገብተው ባደረሱት ጥቃት የንጹሃን ዜጎች ህይወት ማለፉን ኃላፊው ገልጿል። ኤጳር ቀበሌ ማዕከልን ጨምሮ በዞኑ የጸጥታ ችግር በተፈጠረባቸው አካባቢዎች የመከላከያ ሰራዊት፣ የፌደራል ፖሊስና የክልሉም የጸጥታ ኃይል ችግሩም በተፈጠረ ማግስት ወደ ቦታው መድረሳቸውን የገለጹት አቶ አበራም ጸጥታውን የማረጋጋትና የህግ የበላይነትን የማስከበር ስራ እየሰሩ መሆኑን አስታውቋል። ችግሩን ለማረጋጋትና ዘላቂ መፍትሄ ለመስጠት የክልሉም ጸጥተኛ አመራር ተግባሮች በዞኑም የተለያዩ አካባቢዎች ተገኝተው እየሰሩ መሆኑን በመጠቆም የሰላም ውይይቶች በተለያዩ አካባቢዎች በመካሄድ ላይ ናቸው ብሏል። በስጋት ምክንያት ከአካባቢያቸው የተፈናቀሉ ዜጎች ወደ ማዕከሉ እየተመለሱ ስለመሆናቸውም ነው አቶ አበራም ጨምሮ የገለጹትም። ከዚያም ባለፈም የቤንሻንጉልና የአማራ ክልል መንግስታት ለሁለቱ ክልል ህዝቦች የልማት ተጠቃሚነት መረጋገጥ እንዲሁም በቀጠናው ዘላቂ ሰላምን ለማስፈን ከዚህ ቀደም የጀመሯቸውን ተግባራት የበለጠ በማጠናከር በጋራም እየሰሩ መሆናቸውን አቶ አበራ ተናግሯል። እየተሰሩ ካሉት የማረጋጋት ስራዎች ጎን ለጎን በስጋት ምክንያት ከቤታቸው ለተፈናቀሉ ዜጎች አስፈላጊም የሰብአዊ ድጋፍ በመደረግ ላይ መሆኑንም አንስተዋል። የተፈጸመውን ጥቃት በሁለት ብሔሮች ላይ ብቻ ያነጣጠረ ተደርጎ በማህበራዊ ሚዲያ እየተገለጸ ያለው መረጃ ፍጹም ከእውነት የራቀ መሆኑን ገልጸው ጸረ ሰላም ኃይሎቹም ጥቃት ያደረሱት ከኛ ሀሳብ በተቃራኒ ቆሟቸዋል ያሏቸውን የአካባቢው ነዋሪዎች እንጂ ብሔርን መሰረት ያደረገ አለመሆኑን አመልክቷል። በተጨማሪም በማህበራዊ ሚዲያ በጥቃቱ የሞቱ ሰዎችን ቁጥር በተመለከተ እየተገለጸ ያለው አሃዝ መሰረተ ቢስ ነው ያሉት አቶ አበራም የሟቾችን ቁጥርም ሆነ የደረሰውን የጉዳት መጠን ትክክለኛ መረጃ በመጣራት ላይ ሲሆን በቅርቡም ለህብረተሰቡም ይገለጻልም ነው ያሉት። ከዚያም ባለፈ አንዳንዴ ሞቷል፣ ሌላ ጊዜ ደግሞ ጠፍቷል ሲባሉ የነበሩ 27 ሰዎች ተገኝተው ወደ ቤተሰቦቻቸው መቀላቀላቸውንም ኃላፊው አንስተዋል። በክልሉም በተለይም ለውጡን ተከትሎ ከመጣው የፖለቲካ ስነ ምህዳር መስፋት ጋር ተያይዞ እምረት ፈጥረው የሚንቀሳቀሱት ቦዴፓም፣ ብሄኔን፣ ሰዴድና ጉዴን የፖለቲካ ድርጅቶች ህግን አክብረው ከመንቀሳቀስ ይልቅ እየተጓዙበት ያለው ህገወጥ አካሄድ ህብረተሰቡን ውዥንብር ውስጥ እንዲገባ ማድረጉን ጠቁመዋል። በተለይም ጉዴን ወጣቶችን የድርጅቱም ወታደሮች ትሆናላችሁ በሚል ግልጽ ቅስቀሳ ሲያደርግና መልምሎም ሲያሰለጥን እንደነበር ነው የገለጹት። ሰላም ወዳዱ ህዝብ እነዚህም ጸረ ሰላም ኃይሎች የያዙትን እኩይ ዓላማ እንዲመክን ከማድረግ ባሻገር የክልሉ መንግስት ከሀገር መከላከያ ሰራዊትና ከፌደራል ፖሊስ ጋር እየሰራ ላለው ህግ የማስከበር ስራ የተለመደ ቀና ትብብሩን አጠናክሮ እንዲቀጥልም አቶ አበራም ጥሪ ማቅረባቸውን ከክልሉ ኮሚኒኬሽን ቢሮ ያገኘነው መረጃ ያመለክታል። ሰናይ ጊዜም።